ይህ ኢስላሚክ ሚዲያ ነው። ኢስላሚክ ሚዲያ እዚህ ላይ የተለያዩ ዱዓይ ኢንሻአላህ በአላህ ፈቃድ እናስተላልፋለን። ላይክ፣ ሼር፣ ሰብስክራይብ በማድረግ የኢስላሚክ ሚዲያ ፋሚሊ አባል እንድትሆኑ በአላህ ፈቃድ ጠይቃችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። بسم الله الصلاة والسلام على رسول الله صلى الله عليه وسلم إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدًا عبده ورسوله أما بعد أقول لكم بتحية أهل الجنة ألا وهي السلام عليكم ورحمة الله وبركاته إن شاء الله زاري الله فقد عند سورة نقرأت شوالو هي سورة دم إن شاء الله ينيان جنك يا الله سو ችግር ያለው ሰው የሚጨናነቅ ሰው ጭንቅ ውስጥ ያለ ሰው ኢንሻአላህ በዚህ ሱራ አላህ ሊያጠፋለት ይችላል። እኛ የሰው ልጅ ስንባል አላህ የሰጠን ኒዕማ በሙሉ ረስተን በትንሿ ፈተና ሆኖ እኛ ምንወርቀው እስቲ እናስበው። አላህ የሰጠን ኒዕማ አንደኛ እስቲ ንፋስ፣ ይሄ የምንተነፍሰው ንፋስ አየሩ ራሱ ግብር ብንከፍልበት ምን ያህል ነው የምናወጣው? እስቲ አስቡት። አላህ የሰጠን ኒዕማ አልሐምዱሊላህ። እስቲ አይናችንን ሰጠን፣ ጆሮ ሰጠን፣ አፍንጫ ሰጠን። ኦቶማቲክ የማይቆም ማሽን ሰጠን። እሱም ደግሞ ልብ ነው። ልባችን 24 ሰዓት ይመታል። ሱብሓነላህ። ይህንን ሁሉ ኒዕማ ረስተን ይህን ሁሉ ኒዕማ በመርሳታችን ትንሿ ፈተና ያስወድቀናል። አላህ ይወደንን፣ አላህ ይጠላኛል፣ አላህ እኔ ላይ ጨከነ፣ አላህ እኔም ብቻ ነው አይወደኝም፣ ይህንን ብቻ ለምንድን ነው የምንለው? ምክንያት አለው። አላህ ለኸይር ነው ይህን ያመጣው። አላህ ደግሞ ለዘንቤ የሚያጥብልኝ ለኸይር ነው ብለን ለምን አናስብም? የሰው ልጅ ስንባል ገንዘብ ስናገኝ አላህ ይወደናል እንላለን። ችግሩ ስንወርቅ ደግሞ አላህ ይጠላናል እንላለን። ለምንድን ነው? ዋይ ለምንድን ነው? እህቴ ወንድሜ ለምንድን ነው እንደዚህ የምንለው? ወደ አላህ እንመለስ፣ ወደ አላህ እንመለስ። ሁሉ ነገር ለኸይር ነው ብለን እናስብ። እስቲ ይሄ ሁሉ ኒዕማ የሰጠን ከትላልቅ አያቶች ደግሞ አለይሉ ወነሃር፣ ቀንና ሌሊት ይሄን ኒዕማ የሰጠን እሱ ነው። አልሐምዱሊላህ። እስቲ በዚህ እናስታውስና ሁሉ ነገር ለኸይር ነው ብለን ሰብር እናደርግ። አላህ ሰብር ይስጠንና ቀንና ሌሊት ማለት ይሄ ቀን ስራ ላይ ውለን ከደገም ሌሊት ደግሞ ረፍት የምናረግበት አላህ ሰጠን። ይሄ ራሱ ኒዕማ ነው። አልሐምዱሊላህ። ስለዚህ በትንሹ ፈተና አላህ ይጠላኛል፣ አላህ አይወደኝም፣ ጨከነብኝ፣ ለሌሎቹ ይሆናል ለእኔ አይሆንም ብለን መጥፎ ነገር የማይሆን ነገር አጢአት ውስጥ እየገባን ነው። ስለዚህ አልሐምዱሊላህ አላ ኩሊ ሓል ብለን ሁሉ ነገር ለኸይር ነው ብለን ማሰብ አለብን ማለት ነው ኢንሻአላህ። ስለዚህ ሁሉ ነገር ለኸይር ነው፣ ዘንቤን የሚያጥብልኝ አላህ ያደርግልኝ ብለን እንደዚህ ማለት አለብን ማለት ነው ኢንሻአላህ።
ዋናው ንያ ነው። በንያ ካል በንያ ከቀራን ቁርአን አልቁርአን ሁወ ሽፋ ቁርአን ሽፋ ነው፣ ደዋ ነው፣ መድኃኒታችን ነው። ስለዚህ ኢንሻአላህ አላህ በዚህ አያ ከቀራን ማለት ነው ኢንሻአላህ አላህ ሁላችንም ችግራችን በሙሉ አላህ ሊቀርፍን ይችላል። ዋናው በንያ ስለሆነ ማለት ነው ኢንሻአላህ። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم والضحى والليل إذا سجى ما وضعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى فأما اليتيم فلا تقهر وأما السائل فلا تنحر وأما بنعمة ربك فحدث بسم الله الرحمن الرحيم والضحى والليل إذا سجى ما وضعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى فأما اليتيم فلا تقهر وأما السائل فلا تنحر وأما بنعمة ربك فحدث بسم الله الرحمن الرحيم والضحى والليل إذا سجى ما وضعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى فأما اليتيم فلا تقهر وأما السائل فلا تنحر وأما بنعمة ربك فحدث إن شاء الله إيه القرآن بزي سورة إن شاء الله الله ينيان جيك بمله ሊቀርፍሬ ይችላል ኢንሻአላህ። ዋናው ንያ ስለሆነ በንያ ካደረግ ቢኢዝኒላሂ ተዓላ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያው እንደተለመደው ላይክ፣ ሼር፣ ሰብስክራይብ በማድረግ የእስላሚክ ሚዲያ አባል እንድትሆኑ በአላህ ፈቃድ ጠይቃችኋለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።